የመቀሌዋ የግቢያችን የጦርነት ቃል አቀባይ ብሩህ አለምነህ ለአዲስ አድማስ እንደጻፈው በጦርነቱ ወቅት መቀሌ ነበርኩ። ማክሰኞ ጥቅምት 24 ቀን 2013 ማታ 1:30 ላይ ከአዲስ አበባ አንድ ስልክ ተደወለልኝ። ሳየው የእናቴ ነው። ጦርነት እኮ ሊጀመር ነው፣ ምንድን የምጠብቀው? ቶሎ ባስቸኳይ ና እንጂ አለችኝ። እኔም ቋፍ ላይ ስለነበርኩ እሺ ይመጣሉ ብዬ ስለ ሁኔታው ማብሰልሰል ጀመርኩ። ህወሓት ሰሞኑን መግለጫ በስቷል። መንግስት በሰሜን እዝ የመደባቸውን አዲስ ተሿሚ አልቀበልም በማለት ከመቀሌ ኤርፖርት መልሷቸዋል። ከዚህም አልፎ በሰሜን እዝ ላይ ምንም አይነት የአመራር ለውጥም ሆነ የመሳሪያ እንቅስቃሴ እንደማይቀበል ድርጅቱ አሳውቋል። በዚህ ላይ ደግሞ ሰሞኑን የትግራይ ክልል ፕሬዚዳንት ዶክተር ደብረጽዮን የትግራይ ህዝብ ለሚመጣው ነገር ሁሉ ዝግጁ እንዲሆን አሳስበዋል። እነዚህ ነገሮችን ገጣጥሜ የሚያሳስባቸው የጦርነቱ ነገር አይቀሬ እንደሆነ ተሰምቶኛል። እናም ለእናቴ እሺ ነገ ትኬት ቆርጬ እመጣለሁ ብያት ስልኩን ዘጋሁት። ማታ ላፕቶፔ ላይ አፍጥጬ ያለው ወደ መቀሌ ኤርፖርት የሚያርፍ የአንድ አውሮፕላን ድምፅ ሰማሁ። ሰዓቴን ሳየው ከምሽቱ 4 ሰዓት ይላል። መቀሌ ላይ ከምሽቱ 2 ሰዓት በኋላ የአውሮፕላን ድምፅ ተሰምቶ ስለማያውቅ ግራ ገባኝ። ትንሽ ቆይቶ ከርቀት የተኩስ ድምፅ ይሰማ ጀመር። ላፕቶፔን ተውኩና በሞባይሌ ለሐሙስ በረራ የአየር ትኬት ለመቁረጥ የትኬት ዋጋ ማሰስ ጀመርኩ። ከሌሊቱ 7 ሰዓት አካባቢ የሞባይልና ኢንተርኔት ኔትወርክ ድርግም ብሎ ጠፋ። ወደ ላፕቶፔ ተመለስኩ። እሱም ግን ብዙም አልቆየም። ከሌሊቱ 8 ሰዓት አካባቢ መብራት ጠፋ። እኔም ላፕቶፔን ዘግቼ ወደ መኝታ ሄድኩ። ይህ ሁሉ የሆነው ማክሰኞ ጥቅምት 24 ቀን 2013 ሌሊት ነው። ረቡዕ ጠዋት ስነሳ ህዝቡ ተሸብሯል። ስልክ፣ ኢንተርኔት፣ መብራት፣ ውሃና ትራንስፖርት ሙሉ በሙሉ ተቋርጧል። ባንክ ተዘግቷል። በአጠቃላይ ድባቡ ያስፈራል። አዛውንቶች በባትሪ የሚሰራ ሬዲዮናቸው ላይ ጆሯቸውን አስጠግተው የክልሉን ሬዲዮ ያዳምጣሉ። ሬዲዮኑ የአብይ መከላከያ ሰራዊት በትግራይ ህዝብ ላይ ጦርነት ከፍቷል፣ ሆኖም ግን የሰሜን እዝ የአብይ መንግስት ላይ በማመፅ ከትግራይ ልዩ ኃይል ጋር ተሰልፏል ይላል በተደጋጋሚ። የአከራያችን የመጀመሪያ ልጅ የሆነውን ሙሉጌታን ጠጋ ብዬ ሙሌ፣ አረ ምንድን ነው የሚወራው አልኩት። እሱም ይሄ ሁሉ የአብይ ስራ ነው አለኝ። እኔም ግራ ተጋብቼ የትኛው አልኩት። ሙሌም ትናንት ማታ የአውሮፕላን ድምፅ ሰምተሃል? አዎ፣ በ4 ሰዓት አካባቢ። ሙሌም እሱ አውሮፕላን አብይ የላከው ነው፣ የመጣው ወታደርና የጦር መሳሪያ ሊወስድ ነበር። የኛዎቹ ሳጥናዎች ግን አስቀድሞ መረጃው ስለነበራቸው አውሮፕላኑን አገቱት አለኝ። እኔም አመንኩትና እንዴት መንግስት እንደዚህ አይነት ትንኮሳ ይፈጽማል በማለት በጠቅላይ ሚኒስትር አብይ ላይ ተናደድኩ። ትናንት ዶክተር ደብረጽዮን በሰጡት መግለጫ ላይ በተደጋጋሚ እኛ ጦርነት አንፈልግም፣ ሰላም ነው የምንፈልገው፣ በራችን ሁልጊዜም ለሰላም ክፍት ነው ሲሉ ስለሰማው የሌሊቱ ትንኮሳ የተፈጸመው በመንግስት ነው በሚል ደመደምኩ። ትንሽ ቆይቶ የ16 ዓመት ጎርምሳውና የአከራያችን የልጅ ልጅ የሆነው ሄኖክ እየነጠረ ወደ ግቢ ገባ። ሰው ሁሉ በግቢው ተሸክፎ አንተ የት ነበር ካለችው ተከራይዋ ሜሮን ሜሮን ትግርኛ አቀላጥፋ የምትሰማና የምትናገር ቢሆንም ሀገሯ ግን ሰቆጣ ነው፣ አማራ ክልል። እኔም የግቢው ሰው በትግርኛ የሚያወራውን ሁሉ የማገኘው ከሜሮን ነው። ኳ ነበርኩ አላት ሄኖክ በድል አድራጊነት ስሜት እጁን እያወናጨፈ። ኳ የመቀሌ ኤርፖርት የሚገኝበት አካባቢ ነው። ኳ ምን አየህ አለችው ሜሮን። እሱም የአማራ ወታደር ተረፍፎ አየሁ አላት። እሷም መንገድ ተዘግቷል፣ ትራንስፖርትን ቆመዋል፣ በምን ወደዚያ ሄድክ አለችው። ሄኖክም አውቄ ነው አልሄድኩም፣ ሰዎች ሲያወሩ ሰምቼ ነው አላት። ሌሊት የተዘጋው የሞባይል ኔትወርክ በንጋታው ለጥቂት ደቂቃዎች ብቻ ተከፈተ፣ መብራትም መጣ። ከአዲስ አበባ የሚተላለፉ ቴሌቪዥኖችን እያቀያየርኩ ስመለከት በሁሉም ጣቢያዎች ላይ ቁጣ ያዘሉ መልእክቶች ሰማሁ። ቁጣውን የቀሰቀሰው ደግሞ የትግራይ ልዩ ኃይልና ሚሊሻ 21 ዓመት ሙሉ የትግራይን ህዝብ ሲጠብቅ የነበሩትን የመከላከያ ወታደሮች ሌሊት በተኙበት ገደሏቸው የሚለው አስደንጋጭ ዜና ነው። ግራ ተጋባሁ። የትግራይ ሚዲያዎች አብይ ጦርነት አወጀብን ይላሉ፣
መንግስት የሚለው ደግሞ ሌላ ነው። ማንን እንደማመን ግራ ገባኝ። ማን ትንኮሳውን የጀመረው የሚለው ጥያቄ ለሊቃዎች በአእምሮዬ መልስ ያላገኘ ጥያቄ ሆነ። በዚህ መሀል ሚዲያዎቹን እየተከታተልኩ ስለ ህወሓት ባህሪ ማሰላሰል ጀመርኩ። ህወሓት በኢህአዴግ ስም ኢትዮጵያን ለ27 ዓመታት ሲገዛ በፈጸማቸው በጎም ሆኑ መጥፎ ነገሮች የተነሳ ባህሪውን ጠንቅቄ ያውቃለሁ። ከዚህም በተጨማሪ የህወሓት ባለስልጣናት ሻቢያ፣ ፌዴራልና አማራ ሊወሩን ነው የሚለው ድምዳሜያቸው አንድ ቀን ሳንቀደም እንቅደም ወደሚል እርምጃ እንደሚያስገባቸውም አውቃለሁ። በስተመጨረሻም ትንኮሳውን የጀመረው ህወሓት ነው የሚለውን የመንግስት መረጃ አመንኩ። ይህንንም ለጎረቤቴ ልነግረው አሰብኩና ኦኦኦ ጎመን በጤና ብዬ ተውኩት። የዚያን ዕለት ማታ ሆኖ በትግራይ ቴሌቪዥን የቀረበው የህወሓቱ አቶ ሴኩሮ ቱሬ ታሪክ እንደሚያሳየን በትልልቅ አገሮች የመጠቃት ስጋት ያለባቸው ትንንሽ አገሮች ህልውናቸውንና ሉዓላዊነታቸውን ማስከበር የቻሉት አስቀድመውና ድንገት በሚሰነዝሩት ጥቃት ነው። እኛም ከዚህ ሀቅ ልምድ በመውሰድ መከላከያ ኃይል ላይ መብረቃዊ ሊባል የሚችል ድንገተኛ ጥቃት ፈጽመን በክልላችን ያሉትን የሰሜን እዝ ሁሉንም ክፍለ ጦሮች በ45 ደቂቃ ውስጥ ተቆጣጥረናቸዋል በማለት ተናገረ። አቶ ሴኩሮ ቱሬ ይህን ያለው ህወሓት በፌዴራል መንግስት ጦርነት ተከፈተብኝ እያለ ለዓለም ማህበረሰብ አቤቱታ እያቀረበ በነበረበት ሰዓት ነው። በንጋታው ሐሙስ ጥቅምት 26 ቀን 2013 ረፋዱ ላይ መቀሌ እንዴት አደረች የሚለውን ለማየት ልጄን ይዤ ወክ እያደረግኩ እያለሁ በድንገት ልብን ከሁለት የሚተረትር ድምፅ ከሰማይ መጣ። ሁሉም ሰው እየተሯሯጠ ጥቁን ያዘ። የሁለት ዓመቱ ልጄም የሰማውን አስፈሪ ድምፅ መቋቋም አቅቶት ጉያዬ ውስጥ ተወሸቀ። ድምፁ የተዋጊዋ ሚግ ነበረ። የመጣችውም በመቀሌ አካባቢ የተተከሉትን የኢፌድሪ መከላከያ ሮኬቶች ህወሓት እንዳይጠቀምበት ለመምታት ነበር። ሆኖም ግን አስፈሪው ድምጿን እንጂ እሷን ማንም ሳያት ሄዳለች። እኔም ከምን አይነት ቴክኖሎጂ ብትሰራ ነው ከድምጿ ፈጥና የተፈተለከችው ብዬ ተደነቅኩ። ወደ ልቡናዬ ከተመለስኩ በኋላ ምናልባት የጣለችው መሳሪያ ካለ ብዬ ዙሪያውን ስቃኝ ምን ነገር የለም። ተሰብስበን ስለ ሁኔታው ስናወራ ጎረቤታችን ተሾመ ሚጓ የሻቢያ ናት አለን። እኔም በልቤ ድምፁ ያለፈው ከደቡብ ወደ ሰሜን ነው፣ የሻቢያ ሚግ ደቡብ ላይ ምን ታደርጋለች ብዬ ዝም አልኩ። ልጄን ይዤ ወደ ግቢ ስገባ ዓለም ፀሐይ የግቢያችንን ሴቶች ሰብስባ ገልጻ ታደርጋለች። እንደ ስልክ እንጨት የተገተረ አፍንጫና የቀዳማ መልክ ያላት ዓለም ፀሐይ እንደኛ ተከራይ ስትሆን መካከለኛ ቁመትና ውፍረት አላት። ዓለም ፀሐይ ሁለት ወጣ ያሉ ነገሮች አሏት። እነሱም ግራይ መሆኗና ወንዳ ወንድ የሆነ አረማመዷ ናቸው። ባሏ ሀየሎም መርማሪ ፖሊስ ነው። ሀየሎም ከፖሊስነት በተጨማሪ ዘፋኝነትም ይሞክራል። በዚህም አማራን የሚሳደብ አንዲት ክሊፕ አለችው። ይችን ክሊፕ ዓለም ፀሐይ በኩራት እንደ ሜሮን ላሉ ለምትቀርባቸው ሰዎች ታሳያቸዋለች። በባሏ የተነሳ ይሁን አይሁን አይታወቅም፣ ዓለም ፀሐይ ቀንደኛ የህወሓት ደጋፊ ናት። በዚህም የተነሳ ጦርነቱን በከፍተኛ ትኩረት እየተከታተለች ከህወሓት በኩል ያለውን አስተሳሰብ በየቀኑ ትዘግብልናለች። እኔም የጦርነቱ የግቢያችን ቃል አቀባይ አልኳት። ከሚጓ ድንጋጤ መለስ ብዬ ልክ ወደ ግቢ ስገባ ቃል አቀባያችን ግራጇን እያወናጨፈች ስለ ጦርነቱ ለግቢያችን ሴቶች ታብራራለች። አታስቡ፣ የሰሜን እዝ አብይን ከብቶ ከእኛ ጋር ተሰልፏል። ይህንን ሰራዊትና መሳሪያ ይዘን ጦርነቱን በጣም በአጭር ቀናት ውስጥ በድል እናጠናቅቀዋለን። በነገራችን ላይ የአሁኗ አየር ወይም ሚግ ተመታ ወድቃለች አለች እርግጠኛ ሆና። ሴቶቹ አፋቸውን ከፍተው ያዳምጧታል። ዓለም ፀሐይ ሚጓ የመመታቷን መረጃ በዚህ ፍጥነት ከየት እንዳገኘችው አይታወቅም። ሴቶቹ ግን ስለ መረጃ ምንጮቿ ሳይጠይቁ ረጅሙ የዓለም ፀሐይን ገለጻ ዝም ብሎ ያዳምጣሉ፣ ደግሞ ያምኗታል። እሷም ከልቧ ስለምታወራ ተሳምናለች። ከሴቶቹ ትንሽ ፈንጠር ብለው ደግሞ አካራያችን ጋሽ በርሄ ገበያቸውን ተከናንበው በርጩማ ላይ ቁጭ ብለው ጆሯቸውን የጥንት ፊሊፕስ ሬዲዮናቸው ላይ ለጥፈው ያዳምጣሉ። ሬዲዮኑ ጦርነቱ ገና ከመጀመሩ አብይ የትግራይን ህዝብ በአየር ደበደበ ይላል። ጋሽ በርሄ በቁጭት ጭንቅላታቸውን ይነቀንቃሉ። ሬዲዮኑ ቀጠለ። አድማጮቻችን፣ አሁን ደግሞ
በወቅታዊ ጉዳይ ላይ የትግራይ ክልል ፕሬዚዳንት ዶክተር ደብረጽዮን እየሰጡ ያሉት መግለጫ በቀጥታ እናስተላልፋለን። ሴቶቹ ይህን ሲሰሙ የዶክተር ደብረጽዮን ንግግር በቴሌቪዥን ለማዳመጥ ወደ የቤታቸው ተበታተኑ።